بسم آب وولد ومنفس قدوس أهدو أملاك آمين. يه سرعتا بيتا كريستيان تسنية مرها قبرناو بزي مرها قبر يميتا كريستيان عقل قلوت مالتم سرعتا قداسي سرعتا مهاليت مسترعتا بيتا كريستيان የነዋያተ ቅዱሳት አገልግሎትና ክብር ለአገልጋዮች ካህናትና ዲያቆናት ዝግጅት እንዲሁም ምእመናን የክርስትና አገልግሎት የሚፈጽሙበትና ከቤተክርስቲያንም አገልግሎት የሚያገኙበት መንገድ ቅድስት ቤተክርስቲያን የምትፈጽማቸው ኦርቶዶክሳዊ ሥርዓቶችና የምታስፈጽምባቸው መንገዶች ሁኔታዎች ወቅቶች ቦታዎች በአጠቃላይ መንፈሳዊ ክንውኖች ሁሉ ይቃኛሉ ይዳሰሳሉ። በጉዳዮቹ ላይ ብፁዓን አበው ሊቃነ ጳጳሳት ሊቃውንት አገልጋይ ካህናት መምህራነ ወንጌል ትምህርት ማብራሪያና ገለጻ ይሰጣሉ። ይህ ዝግጅት ዘወትር ሐሙስ ከምሽቱ 3 ሰዓት መደበኛ በተጨማሪም በኢዮት ሲቲቪ ዩቲዩብ ቻናል ቴሌግራም እና ፌስቡክ ገጽ ታገኙታላችሁ። ሁሉም ነገር በስርዓት ይሁን። ስርዓተ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን። ክቡራን ተመልካቾቻችን ይህ ስርዓተ ቤተ ክርስቲያን የተሰኘው መርሃ ግብራችን ነው። በዛሬው ዝግጅታችን በቤተ ክርስቲያናችን ከሚከናወኑ አገልግሎቶች መካከል የስርዓተ ማህሌት ስያሜና አጀማመር እንዲሁም አገልግሎቱ ምን ይመስላል በሚለው ርዕሰ ጉዳይ ዙሪያ ቆይታ እናደርጋለን። አብራችን ቆዩ። ስርዓተ ማህሌት በቤተ ክርስቲያናችን ሰፊውን ሰዓት የሚሸፍን ሲሆን ይህ አገልግሎት በዘመነ ብሉይና በዘመነ ሐዲስ እግዚአብሔር የሚመሰግንበት የምስጋና ቀን እንደሆነ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርምያስ እንዲሁም በአዲስ አበባ የደብረ አሚን አቡነ ተክለ ሃይማኖት ገዳም ኤርጓና የዝማሬ መዋሥዕት መምህር የሆኑት ሊቀ ጠበብት አይነ ኩሉ ላቀው ይገልጻሉ። በቤተ ክርስቲያናችን ከምናከናውናቸው ስርዓተ አምልኮች ወይም ስርዓታተ አምልኮ የአምልኮ ስርዓቶች አንዱ በማህሌት የምንፈጽመው ስርዓተ አምልኮ ነው። ያው ማህሌት ስንል ሃሌ አመሰገነ ከሚለው የግዕዝ ቃል የወጣ ሲሆን ማህሌት ምስጋና ይባላል። ስርዓተ ማህሌት ተብሎ በሁለት ቃላቶች የተጣመረ ቃል ነው። ስርዓት ራሱን የቻለ ቃል ነው። ማህሌት ደግሞ ራሱን የቻለ ነው። እንግዲህ ስርዓት የሚለው ሰራ ሰራ ከሚለው ግዕዝ ቃል የተገኘ ሲሆን ስርዓት ማለት ክንውን፣ አፈጻጸም፣ ትግበራ ማለት ነው። ማህሌት ማለት ደግሞ ሃሌ ዘፈነ ከሚለው የግዕዝ ቃል የመጣ ሲሆን ወደ መንፈሳዊው ሕይወት ስናመጣ ዘመረ፣ አመሰገነ የሚለውን ትርጉም ሲይዝ ማህሌት ማለት ምስጋና፣ አገልግሎት፣ መዝሙር ማለት ነው። እና እነዚህ ሁለት ቃላቶች ባንድ ተጣምረው ሲነበቡ ወይም ሲተረጎሙ ስርዓተ ማህሌት ማለት የማህሌት ስርዓት፣ የማህሌት ክንውን፣ የማህሌት አገልግሎት፣ የማህሌት አፈጻጸም ወይም በማህሌት ውስጥ የሚከናወኑ ያሬዳውያን መዝሙሮች ክንውን ማለት ነው። ይህ ስርዓት ሰማያዊ ሲሆን ቅዱስ ያሬድ ከመላእክት ባገኘው የዜማ ስልት የበለጠ በማስፋፋትና ለትውልድ እንዲተላለፍ በማስተማር ጭምር
የማሌቱ አገልግሎት ተደራሽና ተወዳጅ አድርጎታል። ይሄ ቆልቶ የተለየ የዜማ ስልት ተሰራጭቶ ሰፍቶ ምን ነገር የቻለው እንደምታወቀው በኢትዮጵያዊው ሊቅ በቅዱስ ያሬድ አማካኝነት በ6ኛው መቶ ክፍለ ዘመን መጀመሪያ ላይ ነው። ግን ያው በብሉይ ኪዳንም የዜማው ስልት ምን ነበር የሚለውን በዝርዝር ባናውቅም ማህሌቱ ዝማሬው በብሉይ ኪዳንም የነበረ ነው። ይሄ ስርዓተ ማህሌት በመጀመሪያ የተመሰረተው በሰማይ በመላእክት ነው። ስርዓተ ሰማይ ተሰማ በምድር። በሰማይ መላእክት ዜማውን ካስቀመጡ በኋላ ስርዓቱን ጀምር ነው። እንዴት እና በምን መልክ እንደሚከናወን እንደሚፈጸም በጋራም በግልም እንደሚፈጸም ከመላእክት የተገኘ ነው። ሰማያዊ የሆነው ዜማ ምድራዊ ሲሆን፣ ሰማያዊ የሆነው ስርዓትም ምድራዊ ሆኖ በምድራውያን መላእክት ካህናት ዘንድም ይሄው አገልግሎት እየቀጠለ ይገኛል። መላእክት ያገለግሉበት የነበረው ቦታ ዓለመ መላእክት ብለን የምንለው በሰማይ በተለይ በሶስቱ ዓለመ መላእክት ብለን የምንላቸው ኢዮር፣ ራማ እና ኤረር ብለን የምንላቸው ሶስት የመላእክት ከተማዎች ውስጥ ነው። በዚህ ውስጥ መላእክት 24 ሰዓት አምላካችን እግዚአብሔርን ቅዱስ ቅዱስ እያሉ ያመሰግኑ እንደነበረ፣ ያ ምስጋናም ስርዓትና ይዘት ቅርጽ ያለው እንደነበረ ታሪክ ይነግረናል። በብሉይ ኪዳን ቅዱስ ዳዊት ለምስጋና የሚውሉ የዜማ እቃዎችን መለይቶ ጠቅሷል። ነቢየ እግዚአብሔር ዳዊት በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ አንድ ጀምሮ ስለ ታቦተ ሕጉ አቀማመጥ፣ አጠቃላይ ስለሚፈጸመው ክንውን፣ ስለሚያስፈልጉት ንዋያተ ቅድሳት መመሪያ ይሰጥ በነበረበት ክፍል ላይ ስንመለከት በዚሁ ምዕራፍ ዜና መዋዕል ቀዳማዊ ምዕራፍ 15 ቁጥር 16 ላይ በዜማ እቃ ይላል። በዜማ እቃ እነዚያንም የዜማ እቃዎች ለምሳሌ ያህል እዛ ላይ ስናይ መሰንቆ፣ በገና፣ ጸናጽል ናቸው እና በእነዚህ የዜማ እቃዎች እንዲያዜሙ ድምፃቸውንም በደስታ ከፍ እንዲያደርጉ ከመዘምራን ወንድሞቻችሁ መካከል ምረጡ ብሎ የሌዋውያንን አለቆች ሲያዛቸው እናያለን። በዚህ መሰረት ሌዋውያን የመዝሙር የማህሌት እውቀት ስልት ጸጋ ያላቸውን ሰዎች አደራጅተው እንደነበረ በተለይ ከነሱ መካከል በግዕዙ ኮኖንያ የሚለው በአማርኛው ክነንያ የሚለው ሰው እሱ በጣም በዚህ የተለየ ጸጋ የነበረው የመዘምራኑ አስተማሪ አሰልጣኝ እንደነበረ ሁሉ እናያለን። እና ይሄ ማህሌት መዝሙር የሚለው በአዲስ ኪዳን የተጀመረ አይደለም። በብሉይ ኪዳንም አባቶቻችን ነቢያት፣ ካህናት ከእግዚአብሔር ጋራ የተገናኙበት ያገናኙበት የዜማ ስልት አለ ማለት ነው። በአዲስ ኪዳንም ይህ አገልግሎት በበለጠ ተስፋፍቷል። ወደ አዲስ ኪዳን ስንመጣ አባታችን ቅዱስ ያሬድ ወደ ሰማይ ተነጥቆ ልክ እንደ ቅዱስ ጳውሎስ ማለት ነው። ያው ወደ ሰማይ ተነጠቀ ሲባል ብዙ ጊዜ የቅዱሳኑን የጸጋ የብቃት አቅም ከእኛ ጋር እያነጻጸር ነው እውነት የማይመስለን ሰዎች አለ። ለቅዱስ ጳውሎስ እንዳየ ነው በአገልግሎቱ ወደ ሰማይ ተነጥቆ እንደነበረ ያየውን የሰማውን ሰው የማይሰማለት ሆኖ ሊናገሩት የማይቻል ብሎታል ቅዱስ ጳውሎስ። እንደዚሁ በኋለኛው ዘመን ደግሞ ቅዱስ ያሬድ ወደ ሰማይ ተነጥቆ የሰማውን ማሰማት ችሏል። እሱ ደግሞ ከቅዱስ ጳውሎስ በተለየ መልኩ
እንደ ቅዱስ ጳውሎስ በልቡ የቀረ ይመስለኛል። አይቶት ሰምቶት ሊነግሩት የማይቻል የሰው ልጅ ሊሰማው የማይችል ነገር አየሁ ብሏል። ቅዱስ ያሬድ ግን ሰምቷል፣ አይቷል። መላእክት ሲዘምሩ እንቅስቃሴያቸውን፣ መላእክት ሲዘምሩ የሚዘምሩትንም ሐሳብ የሚዘምሩበትንም የዜማ ስልት ጭምር ተረድቶ ማስረዳቸው አለ። እሱ እዛ መሰረት ከመላእክት የሰማውን ዜማ በለኛ ለሰው ልጆች ለወንድሞቹ ለልጆቹ በሚገርም ሁኔታ ከብሉይ ኪዳን ከአዲስ ኪዳን ከመጻሕፍተ ሊቃውንት ከነዚህ ሐሳቦችን ያወጣ ያውም ደግሞ እየተረጎመ በደንብ አድርጎ በዘመኑ በነበረው የሕዝብ የመቀበል አቅም ጋር አዋህዶ በደንብ አድርጎ አዜሞታል። አገልግሎቱ ከመላእክት ጀምሮ በሕገ ልቡና በሕገ ኦሪት እያለ እስከ አዲስ ኪዳን ቅርጹና ይዘቱ በተለያየ መልክ ቢገለጽም በተለየ ሁኔታ ደግሞ በአዲስ ኪዳን በተለይ ከቅዱስ ያሬድ ትንሣኤ በኋላ ከ5ኛውና ከ6ኛው መቶ ክፍለ ዘመን በኋላ ቅርጽና ይዘት ኑሮት አገልግሎት ሲሰጥ ቆይቷል፣ እስከዚህ ሰዓትም ደርሷል እና በቅዱስ ያሬድ መነሻነት የተደረሱ የተዘመሩ ያሬዳውያን ዜማዎች በስርዓትና በቅርጽ መልክ ሊቃውንት ቀምመዋቸው በማህሌት በኩል ሰፊ አገልግሎት ይሰጣሉ እና ስርዓተ ማህሌት ስንል ቅዱስ ያሬድን መሰረት ተደርገው ዜማውን መሰረት ተደርገው ዜማው እንዴትና በምን መልክ መከናወን መፈጸም እንዳለበት ይህ ስርዓተ ቤተ ክርስቲያን የተሰኘ መርሃ ግብር ነው። በዚህ መርሃ ግብር የቤተ ክርስቲያን አገልግሎት ማለትም ስርዓተ ቅዳሴ፣ ስርዓተ ማህሌት፣ ምስጢራተ ቤተ ክርስቲያን የንዋያተ ቅዱሳት አገልግሎትና ክብር፣ የአገልጋዮች ካህናትና ዲያቆናት ዝግጅት፣ እንዲሁም ምእመናን የክርስትና አገልግሎት የሚፈጽሙበትና ከቤተ ክርስቲያንም አገልግሎት የሚያገኙበት መንገድ፣ ቅድስት ቤተ ክርስቲያን የምትፈጽማቸው ኦርቶዶክሳዊ ስርዓቶችና የምታስፈጽምባቸው መንገዶች፣ ሁኔታዎች፣ ወቅቶች፣ ቦታዎች፣ በአጠቃላይ መንፈሳዊ ክንውኖች ሁሉ ይቃኛሉ፣ ይዳሰሳሉ። በጉዳዮቹ ላይ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንት፣ አገልጋይ ካህናት፣ መምህራነ ወንጌል ትምህርት ማብራሪያና ገለጻ ይሰጣሉ። ይህ ዝግጅት ዘወትር ሐሙስ ከምሽቱ 3 ሰዓት መደበኛ፣ በተጨማሪም በኢዮትሲ ቲቪ ዩቲዩብ ቻናል፣ ቴሌግራምና ፌስቡክ ገጽ ታገኙታላችሁ። ሁሉም ነገር በስርዓት ይሁን። ስርዓተ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን። ቅዱስ ያሬድ የትርጓሜ ሊቅ በመሆኑ የማህሌቱ ቀለም በምስጢር አደላድሎት ለሰው በሚገባው መልኩ በማብራራት ተደራሽና ተወዳጅ አድርጎታል። ቅዱስ ያሬድ የዜማ ሰው ብቻ አይደለም፣ የምስጢርም ሰው። አሁን በዘመናችን ብዙ የዜማ ሰዎች የምስጢር ሰዎች የማይሆኑበት አጋጣሚ አለ። የምስጢር ሰዎች ማለት ያ ቅዱስ ያሬድ ከብሉይ ኪዳን ከአዲስ ኪዳን ከመጻሕፍተ ሊቃውንት ከአዋልድ መጻሕፍትም ጭምር አምጥቶ የደረሰውን እንዴት አድርጎ ብሉይ ኪዳንን አዲስ ኪዳንን በዘመኑ ለነበረው ትውልድ በሚገባ መልኩ ተርጉሞ አብራርቶ አመስጥሮ የተናገረውን ብዙ የመረዳት አቅም የሌላቸው ዜማውን ብቻ የሚያውቁ ዜማውንና የዜማውን ምልክት ብቻ የሚያውቁ ግን መልእክቱን የማያውቁ ሊቃውንት ይኖራሉ። የዜማ ሊቃውንት እና ከዚህ የተነሳ እገሌ የዜማ ሰው ነው፣ እገሌ የዜማ ሰው አይደለም የምስጢር ሰው ነው ይባላል። አሁን እንዲህ በአባባል ቅዱስ ያሬድ ግን የዜማም ሰው ነው የምስጢርም ሰው። መጀመሪያ እሱ የተረዳው በታሪኩም እንደምናውቀው ብሉያትን ሐዲሳትን ነው።
እግዚአብሔር መንፈስ ቅዱስ ያስረዳው ከዛ በተረዳው ልክ ያንን የተረዳውን ደግሞ ለተወለዱ በሚመጥል መልኩ አሁን ዛሬ ድጓ የሚባለው የኢየሱስ የማድረሰቶች ዝማሬ መዋዕት ምዕራፍ የምንለው ምናልባት አሁን ባለው ሰው ልክ ቢታሰብ ያው አልተግባባን አይገባን አንደኛ ቋንቋችን አማርኛ ሌላ ሌላ ሆኗል ያኔ ብሔራዊ ቋንቋ ግዕዝ ነው እና ሁሉም ይሰማ በሚችል መልኩ ነው ቅዱስ ያሬድ የደረሰው ዛሬ አሁን በሰንበት ትምህርት ቤት በዘማሪያን በዘማሪያት በኩል የሚሰጡ ዜማዎች ድርሰቶች ያው ለህዝቡ ይረዳሉ ህዝቡ ይረዳቸዋል ባለው በትውልዱ አቅም ስለሚያዘጋጁት በዘመኑ ቅዱስ ያሬድ ይሄንን ከሰው ሊመጥን በሚችል መልኩ ነው ያዘጋጀው እና በብሉይ ኪዳን እንደነበረው ሁሉ በአዲስ ኪዳን እሱ ደግሞ በመቋሚያም ጭምር በዘንግም ጭምር የሚያዜመው ዜማ አለ እንደውም የብሉይ ኪዳን ስናየው በገና ክራር መሰንቆ ጸናጽል እነዚህ የዜማ ቃዎች ነው የሚላቸው የብሉይ ኪዳን ታሪክ ስናነብ እነዚህ በአዲስ ኪዳን ደግሞ ዘንግ በራሱ የዜማ ቃ ነው አለ በዚህ አቀናባብሮ ቅዱስ ያሬድ የሚያዜመው ዜማ እንደነበር ዳሪ ልጆቹ ያሳዩናልና ማህሌት ማለት ስን እንግዲህ ይሄ ነው የቅዱስ ያሬድ የዜማ ድርሰቶች አምስቱ ጸዋቶ ዜማዎች ብለን ምንላቸው ናቸው ድጓ ጾመ ድጓ ዝማሬ ምዕራፍ ዝማሬና መዋሥዕት ብለን ምንላቸው አምስቱ ጸዋቶ ዜማዎች ተብለው የሚታወቁት እነዚህ ናቸው አንዳንድ ሊቃውንት ቅዳሴን የሚጨምራሉ ምክንያቱም ዜማውን የደረሰው ቅዱስ ያሬድ ስለሆነ ቅዳሴም የቅዱስ ያሬድ ዜማ ነው እና ቅዳሴም አንዱ የሱ አካል ነው ብለው ይናገራሉ አይጣረስም ዞሮ ዞሮ ቅዳሴ የሚሆን እነዚህ አምስቱ ብዬ የጠቀስኳቸው የራሳቸው ባለቤት አላቸው እንግዲህ ቤተክርስቲያናችን ሀብተ ብዙ ስንዱ እመቤት ናት ስንል በምክንያት እንጂ ያለ ምክንያት አይደለም ስርዓተ ማህሌት ኃጢአትንም በማሰብ ጭምር የሚፈጸም የኃጢአት መደምሰሻ የመንግሥተ ሰማይ መውረሻ ነው። ሥርዓተ አምልኮት የምናከናውንበት በውስጡ ተአምኖ ኃጣው ያለበት ተአምኖ ኃጣው ማለት ንስሐም ያለበት በድያለው ማረኝ የሚል ሐሳብ ያለበት ምስክርነት ያለበት እግዚአብሔር ሁሉን ቻይ እግዚአብሔር ሁሉን አስገኝ ሁሉን አስገኝቶ የሚያስተዳድር ዓለማትን አሳልፎ የሚኖር የሚያኖር መሆኑን ጭምር የምንመሰክርበት እንደገና ደግሞ ስለተደረገልን ነገር ሁሉ የማመስገኛ ቃላት ያሉበት እና ማህሌት ስንል በዚህ በዜማው ስልት የሚቀነባበሩት ሐሳቦች ብዙ ናቸው ማለት ነው ንስሐም አለበት ተአምኖ ኃጣው አለበት ምስክርነት አለበት ምስክርነት እግዚአብሔር ሁሉን አስገኝ ሁሉን አስገኝቶ የሚያስተዳድር የሚመግብ እንዲህ አሁን አሉ የምንላቸውን ብዙ ፍጥረታት አሳልፎ መላእክትንና ሰዎችን ይዞ ደግሞ የሚቀጥል የሚነግስ ንጉሱም የሚኖር ብለን የምንመሰክርበት ነው እዛ ደግሞ ይሄን ሁሉ ስላደረገ ደግሞ ስቡህ ውዱስ እያልን ደግሞ እናመሰግነው ጽም ምስጉን ነው እያልን እናመሰግንበት ስርዓት ማለታችን ነው ማሄ ስርዓተ ማህሌት ስም የጋራ የሆነ ነገር አለ የግል የሆነ ነገር አለ በጋራ የሚዘመሩ የሚደርሱ ያሬዳዊ ዜማዎች አሉ በግል የሚባሉ ዜማዎች አሉ መሪ ተመሪ እያልን እምንላቸው አንሽ እያልን የቀኝ ግራ እምንላቸው እነዚህ አሉ እንደገና ደግሞ ዘህብረት የግራውም የቀኙም በህብረት የሚያዜመው እሱ ሂደቱ ክንውኑ ስርዓት ይባላል እና እነዚህ ሁሉ በቅዱስ ያሬድ መሰረትነት የተቀመጡ የኋላ ሊቃውንት ደግሞ እንደ ጊዜው እንደ ወቅቱ አስፋፍተው መሰረቱን ሳይለቁ ያስቀመጡት ነው እና ያ የሚከናወንበት ስርዓተ ማህሌት ይባላል ማለት ነው ስርዓተ ማህሌቱ የሚፈጸምበት የራሱ የሆነ ስልትና ቀመር ያለው ሲሆን
إثيوبيا أورثوذكس طالب بيت كريستيان يراسوا يهون من لها كقدس ياريد يتقبل أجلس رعاة المالات يقدس ياريد درسات أقوام زي طريق زي ما هو أقوام مالة أقوام مسلل بزنك نعزيمه يزيم أسلطان لمسكان أسلطان بس أنا أسأل قوم من له سلطان مرقد من له سلطان صفات من له سلطان عندنا دمو وراء أمرارس أني بال دمو سلطان وراء من له بمرقد مكاكل يقوم من له يزيم أو يمسكان أو سلط على كتلو يمرد سلط على كذا كتلو دمو بمكاكل ده يهوني تا أمي جبا وراء لازم يبالال ياو يزيم أو كفن أكل قديم يهن سنادر كقدم من دالنا وبتلا يجو يمسكان أكواج يزيم أكواج كبرون صناصلون مسنكو بجنان زنكن نتك مالنا ينيا يثيب أرطوكس بيتكسيان مثل اللي يباتشو بزونا قروش عالوات كبزوش شنا وانا ونا قردك مو قدوس ياريرنا خقدوس يارير قار يمي كناوونوت يمي فسموت سراتو شراتو سراتو ماليرو سراتو ساعتو سراتو كداسو نزي ليلوش آتا بيتكسيانات يرلواتشو بنيا بيتكسيان بيتشا لنيا ليو مقلش عونو يتسطوناتشو بقدوس يارير عاما كان ينت بقدوس يارير جيرتنت يفسسو سراتون طبقو يدرسو ناتشو يه سرات بسونا تسميتو عصات يمي كناوون كتفترو غارم يميزا مداس دنا يسلتنا هيدا تمالو كزام بالفة دقمو ببنو كدانا من دم النايو بجماع جوجب المال كلكم أهزاب طفهو جويكم ويبهو لقزي آبهير بقالة تفسيت كلكم أهزاب هن أهزاب سيل بزوجي بيني على ماد كمن توجعلو تنسوي بتشانو ميعملكت مي مثلا بق حزب منلو بتأم يبزو سوش قطر نارن ندقنا دمو بتأم يبزو قطر يالون أحزاب بمالتهم يتطر علىنا إن أنت يبزو يمتوي سوشوي حزبوشوي بأجاتشوه كلش ما جبتشوه أفهو دويكم بجات واجبكم ويبه لبزيابير بقالة تبسيط بجات واجبكم لبزيابير بدستاقال إلن لبالو إلن لبالو إلن إلن لمالات مازيم جمسن كفاتركو مازيم ستات عدل يال ينبرا نبياتو كهناتو يتتقمو بتبولو كدان بحدس كدان كقدس ياريد جمرو عمس كالن بت زمن أباتو تشاچن بجاچو ياچوچو بافاچو ياز لم يارو تنكسراون بماسر بممسر زيهر لم يغلق قلبت كفلن مهما جوچوان لما دمسن ده تسوتو فادرغو مازي ماسمات ياله نكر بونتو يمالتون سرا سننسا قرصنا يزت يالو يتغدبه نو حواريو قدوس باولوس باندنيا قرنتوس مراف 14 قطر 4 لاي ياسقمطو هيل قال الله كلهم باغبابونا بسراتو يهون يميل قال كلهم باغبابونا بسراتو سرعتون كسرعتي ما وطأت عزمامي عيطايا لنا قد ايو كفل بزي قد ايو هنا يهسي هون قيل اهون بمحال محال لا يقبو يالو تنقروش جمر يا كاتتنا ومالتها النجل يالا سرعتنا يالهج
ያለ አግባብ የሚፈጸም አገልግሎት ቤተክርስቲያናችን ይላል። ለዛሬው በዚህ አበቃ። ይዝግጅት ዘወትር ሐሙስ ከምሽቱ 3 ሰዓት እንዲሁም ቅዳሜ ማታ 2 ሰዓትና ሰኞ ጧት 1 ሰዓት በድጋሚ ወደ እናንተ ይቀርባል። ከዝግጅቱ ጋር መምህር ማርቆስ ተበቃ እጠብቃችኋለሁ። መልካም ጊዜ። ስርዓተ ቤተክርስቲያን የተሰኘ መርሃ ግብር ነው። በዚህ መርሃ ግብ የቤተክርስቲያን አገልግሎት ማለትም ስርዓተ ቅዳሴ፣ ስርዓተ ማህሌት፣ ምስጢራተ ቤተክርስቲያን፣ የንዋያተ ቅዱሳት አገልግሎትና ክብር፣ የአገልጋዮች ካህናትና ዲያቆናት ዝግጅት እንዲሁም ምእመናን የክርስትና አገልግሎት የሚፈጽሙበትና ከቤተክርስቲያንም አገልግሎት የሚያገኙበት መንገድ፣ ቅድስት ቤተክርስቲያን የምትፈጽማቸው ኦርቶዶክሳዊ ስርዓቶችና የምታስፈጽምባቸው መንገዶች፣ ሁኔታዎች፣ ወቅቶች፣ ቦታዎች፣ በአጠቃላይ መንፈሳዊ ክንውኖች ሁሉ ይቃኛሉ፣ ይዳሰሳሉ። በጉዳዮቹ ላይ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንት፣ አገልጋይ ካህናት፣ መምህራነ ወንጌል ትምህርት ማብራሪያና ገለጻ ይሰጣሉ። ይህ ዝግጅት ዘወትር ሐሙስ ከምሽቱ 3 ሰዓት መደበኛ፣ በተጨማሪም በኢዮት ሲቲቪ ዩቲዩብ ቻናል፣ ቴሌግራም እና ፌስቡክ ገጽ ታገኙታላችሁ። ሁሉም ነገር በስርዓት ይሁን። ስርዓተ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን።